አይንሽን ጨፍኝ እስቲ ለሰው የማይቻል እግዚአብሔር ይቻላል ዛሬ ማታምርኮ ይመለሳል አሜን ዛሬ ማታምርኮ ይመለሳል አሜን እስቲ ከዛሬ ጀምሮ እዚህ ከዛሬ ጀምሮ በትልቅ ምስጋና በትልቅ ምስጋና በትልቅ ደስታ በትልቅ ደስታ ይቆማለሁ ይቆማለሁ እስቲ በኢየሱስ ስም እስቲ በኢየሱስ ስም ህይወቴ እንደ በፊቱ አይቀጥልም ህይወቴ እንደ በፊቱ አይቀጥልም Hallelujah Hallelujah Na sanam besti aini shigelet ya mare yihonal zare matha yemsrach ehin ken yazulli amen awu mesale jemralla begeta fizunyo namnagero ichi second lebizochachu tarikachu mikayiribet amen destachu mulu miyonibet amen edachu mikefelibet amen leyet yale ken amen zare yihonal እስኪ እኔ አልሞት ይመስል እኔ አልሞት አንዴ እስኪ አይንሽን ጨፍኝ እስኪ ኦ ጌቴ ሃሌሉያ አሜን የፈጠነ የእግዚአብሔር ጉብኝት አሜን ይታያችኋል የሰከንድ ላካ ከነ የምጠብቆ መናገር ብቻ ነው እንዴት መልካም ማምላክ መሰላችሁ ብዙዎቻችን እንደ ድሚያችን ብዙ ሰኞ አይተናል ብዙ ማክሰኞ አይተናል ብዙ ሮባ አይተናል ብዙ ክራሚ አይተናል ግን ዛሬ እንዴ ይሆና ዛሬ እንዴ ቢዮና መጀመሪያው ዛሬ ያያችሁን ግብጻውያን ለዘላለም አታያቸው እ አታያቸው ምን አልከኝ አታያቸው ምን አልከኝ አታያቸው ህይወት ከቃል በፊት ነው ከቃል በኋላ ህይወት ከቃል በፊት ከቃል በኋላ yes ጌታ ከተናገረና እስከምናገር ድረስ አሜን ያማረ ይሆናል አሜን ሰላም በእስቲ እንግዲህ ጥማ ዮምኔ አበረስቶማ አበረስቶማ ጥማ ሁንደን ጥማ ሁንደን መጸለይ ፈልጋለሁ አንቺ ልጸልይልሽ ዛሬ የፈውስ ቀን ይሁን ምን ነው የሚያምሽ ጡቴን ያመኛል ወገቤን ለጌታ ለጌታ ቆማችሁ ለጌታ ለታጅብ ዘባላችሁ ወይ ለጌታችሁ ቆማችሁ ከዚህ በላይ ለኢየሱስ ይገባዋል ቢዘገይም እኮ ኢየሱስ መጥቷል ሁሉንም ነገሬን አዲስ አድርጓል እሱ በቀጠረው በራሱ ጊዜ በሱ ይለወጣል አዘን ትካዜ እሱን ብዬ የምጭንቀት እሱን ብዬ ያለ ስጋት ልቀመጥ እንጂ ትስልዬ ጌታን ብዬ የምጭንቀት ጌታን ብዬ ዳዊት ና እዚህ ጋ ሰላም በስቲ አከሷ ጋር ነሽ ና ሰላም በስቲ እስቲ አንቺ ኢየሱስ አይልም ኢየሱስ ድገሙ እስቲ ጉባኤ ለጌታ ክብር ያመጣል ለጌታ ለኢየሱስ ለኢየሱስ ከዚህ በላይ ይሁንለት እጄን ይዛንተ ስትመራኝ ለራሴ አላማ ስትለየኝ መልካምነትን ያን ጊዜ አየው እንኳን አየኸኝ ባንተ ወጋየውኝ መልካምነትን ያን ጊዜ አየው እንኳን አየኸኝ ለታጅብ ጀባለ ጌታ አንተ ለኔ መልካም ነህ ለኔ አንተ ለኔ መልካም ነህ ለኔ ጌታ ለኔ መልካም ነህ ለኔ አንተ ለኔ
መልካም ነህ ለኔ ሃሌሉያ ናይዝጋ ቁም ዝጋ እኔ ምልሽ የትኛው ጡት ነው የሚያምሽ ሁለቱም ነው ሁለቱም በቅርብ ጊዜ እሰይ ታይ በቃ ዋናው ግን አለችና ሁለቱ አለች መጀመሪያ አለኝ ጌታ አንዴ ቁጭ በለው አንቺ ጫፍኛ አንቺ ድንቁ ኢየሱስ ድንቅ ያደርጋል ተመስገን ይሄና ከመሞት የመጣው ነገር በነፍሳችን መጥቷል ግን ከዛ በፊት ተብሎ ታያችሁ አንሷነ ኢየሱስ አይልማ ኢየሱስ ዛሬ ማታ የመሰራች አሜን አንተ ዝምታ በሰቦች ይፈወሳሉ ይፈወሳ ወንድም ይፈወሳል አሜን አባቲ ይፈወሳል አሜን ዘር ማንዘር ይፈወሳል አሜን ጨለማ ይወገዳል አሜን ከዛሬ ማታ ጀምሮ ኃይላችሁ ይታደሳል አሜን ቀጣይኮ እንዲህ ይሆናል የብዙዎቻችሁ አይናችሁ ተከፍቶ እንዴት ታያላችሁ አመን አትሉማ አሜን አሁን ብዙዎቻችሁ ማንበብና መጻፍ የማይችል ሰው ይሄንን ሲያነብ እንደማትገረሙ ሁሉ በቅርብ ጊዜ እንዲህ ይሆናል አሜን አይናችሁ ይከፈታል አሜን ጆሮአችሁ ይከፈታል አሜን ታሪካችሁ ይቀየራል ይቀየራል ኃይላችሁ ይታደሳል ይታደሳል እስኪ ከዚህ በኋላ በኢየሱስ ስም በልሲ በኢየሱስ ነገሮችን ለይቼ የማይበት አይን ዛሬ ጸልያለሁ አሜን ደስ ያለ አንድ ጉዳይ አለ ታንክ ዩ አይንሽ ከፈጃጅ ሃሌሉያ ቼክ አደረጉ አዩና ከዚህ በኋላ ያለው ህይወትሽ አጭር ነው የሚሆነው ያንቺ ጉዳይ በጣም መጥፎ ቦታ ደርሰሻል ለማንኛውም ተብለሽ ወደዚህ ቦታ እንኳን ስትመጡ እሱ አላማውማ ሌላ ሀገር መሄድ አስባ ነበረ ሀክሞች መጥፎ ጉዳይ ተናገረው አንቺ ደግሞ ትወጅኛለሽ እሱ ቤቱም አታውቅም እኔም ብዙ አታውቅም ነይ እኔ ኮንኩ መሞቴ አይቀደም ጌታ ብቻ ይረዳኛል ብቻዬ አልሄድም እስቲ እንሂድ ብለሽ አንቺ እዚህ ቦታ መጥተሻል ዛሬ መጸለይ ፈልጋለሁ መፈወስ ትፈልጋለሽ ከምን በሽታ ተማርምሬ ነበርና በጣም ያልገባውበት ከም ቤት የለም አሁን አናም ነው የሚያምሽ ሳምባ ምንም ጉባ ይሄ ለጌታ ለጌታ እሰይ እሰይ ሞቴን ሲምበኘው ያክፉ ጠላቲ ባንተ ግን ዛሬ አገኘው ህይወት ላብዛ ምስጋና ላሰማተማ ጠላት ያየ ጆሮ የሰማ ላብዛ ጨብጨባ ላሰማተማ ጠላት ያየ ጆሮ የሰማ አንተ ለኔ መልካም ነህ ለኔ አንተ ለኔ መልካም ነህ ለኔ ጌታ ለኔ መልካም ነህ ለኔ ጌታ ለኔ ብዙ ጭብጨባ ለታረ ጌታ ሃሌሉያ አሜን አንደ ቁጭ በሉ እስቲ ናይ ሰላም በይ እስቲ ጌታ ሆይ በስቲ ጌታ ሆይ አሁን በደንብ ስሚ ሂጂ ሀክሞች የነገሩሽ መጥፎ ዜና ሂጂ ሲዲ አምጪ ሲዲ ዘሽነ ሲዲ ለኢየሱስ ለጌታ ክብር እልልታችሁ ተጨባጩ አሁን በሳቅ ሞላው ምላሰን ብልልካ ጠላቴ ማቅለበሰ አከበረኝ ጌታ አንገታ ያስደፋ ሰማይ አሰፈረ ለምታመኑበት እልልት ሃሌሉያ አሜን ትግስት እና ሰላም በይ አምጣ ሲቪው አምጣ አባት እግዚአብሔር ሆይ ሰላም በይ በደም ሰላም በይ ጫናርግ ይሄ ለሷ የህይወት ሰዓት እቺናት ከዚህ ደቂቃ የሚያልፍ ጊዜ በህይወት አታገኘ ከሃያ ሰከንድ በኋላ ምልክት ካለ ለኢየሱስ ለጌታ ለታላቅ ወይ ለኢየሱስ ከዚህ በላይ ከባለ ኢየሱስ
እርግጠኛ የሆነች በሽታ ነው። አሁን ትግስት ዝም ያለች ነው። ከሃያ ሰከንድ በኋላ ትላንትና የመኖር ቻንስ ያለው ሰዎች 20 ደቂቃ አይደለም ከአንድ ደቂቃ በኋላ ቢያምሽ በቃ ዋሻ አሜን ቆይ ስሚኝ አሁን በደም ስሚ እስቲ 20 ሰከንድ በስቲ 20 ሰከንድ ሰላም በይ ንግግር ሲያልቅ ፈውሷ ሲጸና አሜን አንድ ሁለት ሶስት አሜን ደስ ያልሽ ቦታ ዘውረች ቼክ አድርገሽ ቅዳሜ ቀን እዚህ አዲስ አበባ ባለው አጥቢያ ላይ ሌላ ሲዲ ይዘሽ ከየተኛም በሽታ ነፃ መሆንሽን የሚገልጥ ያዥ አሜን በጌታ ፊት ሆኜ ነው የምናገረው ይሄ ጉባኤ ነገ የማገለግለው የኛ ዋና ቸርች አዲስ አበባ አጥቢያ ነው እቺ ሴት ከአንድ ደቂቃ በኋላ እንኳን የጡት ካንሰር አሜን ቢያሳክካት አሜን ተፈውሳለች ለኢየሱስ ለጌታ ቆማችሁ ለጌታ ለታውጡ ባካችሁ እስኪ ሰ ሰክራለው ጌታ ማናለህ አንተ ድንቅ አድራጊ ልዩ መሆንህ ከሚያስፈራው ወጀብ ሲንቱን አነናለ ማመሉን ጸጥ ከበድን አራምድሃ ያመለጡብህ ስላንተ ስላንተ ይናገራለሁ ከሞቴ ዳነው ስላንተ ስላንተ ይናገራለሁ ያመለጡብህ ስላንተ ስላንተ ይናገራለሁ ጮትረታላችሁ ወይ ለጌታ መዳኛ ነህ ጌታ መዳኛ ነህ መዳኛ ነህ ጌታ መዳኛ ነህ ማምለጫ አቤት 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 ስንት ጊዜ አዳነኝ አዬ ስንት ጊዜ ከለለኝ አዬ ስንት ጊዜ አዳነኝ አዬ የታደገ ሰው አለ ወይ እልላላ ልብኝ መጣናቴ እርሶ አድኖኛል እልላላ ልብኝ Hallelujah. Amen. Nuziga. Apostle, እነዚህ ቸርች መጥቶ ያቆ ነብና ያቆ አሁን የመጡ ለሙከራ አልመጡ ለማይት አልመጡ ለምፎስ መጡ አንየ ብዙ አልተገረመ ይሄ ነው የታወቀ ሲዲ ላይ አሁን ዝም ቢአው ያሳመንኩ አይደለም ያለቀ ነገር እንዶ ይሄኛው ምጥውት በስታ ጉበት ላይ ያለው ጉዳይ ሁሉ ከአባስ ይሆን ትላንትና የምትወጁ የምወድሽ ባልሽ ራሱ ነገር ሁሉ ካቀመለሽ ሲሆን ከዛሬ በኋላ አልፈልግሽም ብሎ ባልሽ ሁሉ ሄዷል አንቺ ብቻሽ ቀርተሽ አይደለም ሰላም በያው ሰላም በይ ጸናርጊ በደንብ አሜን ጸናርጊ በደንብ አሜን አሜን በጌታ ፍቱኝ ነው የምናገረው ዛሬ ባይጸልይ ጡቷ ተቆርጦ አትፈወስም ከጉበቱም አትፈወስም ሳምባ ጎቶማት ይበቃ የለጉዴ ከባድ ነው ሚፎሱ ከነገ በኋላ እኔ ተቃላ ፖስዬ አሁን ጌታ ምናገረ በራእይ ቆይ አይደለም ከምናገረ በራእይ አይደለም በግምትም አይደለም ቅዳሜ ቅዳሜ ይነጋልኩ አንድ ለቆሜ ቆይ እና ያለ ምስክርነት
አሁን እንደምን ሰማ ይችላል ኤጎ ሲዲ ተቀየረ እኮ ይችላል ለኢየሱስ ለኢየሱስ ክብር ስጡት ለኢየሱስ እልልታ ቆማችሁ ለጌታ እልልታ ጭብጨባ ስጡት እስኪ አምላክ አለኝ እኔማ ጸሎቴን የሚሰማ አባት አለኝ እኔማ ጸሎቴን የሚሰማ አቤት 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 ሰምቶ የሚመለስ ሰምቶ የሚራራ ሰምቶ የሚመለስ ሰምቶ የሚራራ ሰምቶ የሚመለስ ሰምቶ ሃሌሉያ አሜን ሰላም በይ ቅዳሜ እንገናኛለን ሰላም በይ ቅዳሜ እንገናኛለን ቤታችሁ ሙሉ ሆኖ ታደግ ተቀይሮ እቺ ምንሽ ናት እይናት መሰለ ምንሽ ናት መስረትስ እራሷ ናት ያው ፈወስኳት አለኝ ለኢየሱስ ክብር ስለስቲ እሰይ ሃሌሉያ አሜን ከምንም በላይ አይን የሚያማት ጡት የሚያማት ወገብ የሚያማት ወይ መግልና ደም እየወጣ ያለው በጣም ታማ የምትጨነቀው እናትሽ በጣም ያማታል አባትሽ እናትሽ በአሳብ አይገናኙ ሁሌ ሰላም የለም ሁሌ ራፍት የለም አንደኛ ስምኝ እናትሽ ነገ አይደለም ዛሬ ተፈወሳለች አባትሽ ዛሬ ይፈወሳል አሜን ጤናሽ ተመልሷል ለኢየሱስ ክብር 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 ሃሌሉያ ይሳካለሽ ያው ታሪክ ተቀየረ ሲዲውን ቀየርኩሽ ሂጂ ይሳካለሽ ወዲህ ሀገራችሁ ግቡ ሳይደሳሉ ለጌታ ደግሞ ያጫጭ